ይህ ሰው ማን በየ በጠይቃችሁ ምናልባት እንጃ ብላችሁ ተመለሱ ይሆናል። ለማንኛውም ዛሬ ባስገራቢ ቪዲዮ ተገናኝተናል። ቪዲዮን እንደምትወዱ ስለማለጠራጠር ቪዲዮ ከመጀመራችሁ ቀደም ብላችሁ እንደዚህ አድርጉ። መጀመሪያ ቪዲዮ ላይክ ማድረጋችሁን አረጋግጡ። ሁለተኛ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከመጣችሁ ሰብስክራይብ በማድረግ ቤተሰቡን እንዳትረሱ። መልካም ፍቃዳችሁም ከሆነ ይህን ቪዲዮ እስከ መጨረሻ ተከታተሉ። ቀደም ብዬ በፎቶ ያሳየኋቸው ሰውዬ ጃድን ስሚዝ ይባላል። ዝናው ዓለምን ናኘው። ገና በልጅነቱ በታዋቂ አክተር በጃኪ ቻን በሰራው በካራቴ ኪድ በሚባለው ፊልም ሲሆን ጃድን ስሚዝ ክቲንግ ማዋላ ባሳየው ከፍተኛ ፐርፎርማንስ ተነሳ በመላው ዓለም ዘንድ ከፍተኛ ተወዳጅነትን ማትረፍ ችሎ ነበር። ታዲያ ችሎታውን የተረዳ ሆሊውድ ጃድን ስሚዝን በተለያዩ ፊልሞች ላይ ከአባቱ ከዊል ስሚዝ ጋር እንዲተውን የተለያዩ መንገዶችን አመቻቸለት። ታዲያ በልጅነቱ የተጎናጸፈው የአክቲንግ ሙያና ፐርፎርማንስ በጊዜ ሂደት እያሳደገ በመምጣቱ በመላው ዓለም ዘንድ ከፍተኛ ተወዳጅነትን ካገኙ ፊልም አክተሮች አንዱ መሆን ችሎ ነበር። ጃድን ስሚዝ በሚያሳየው በአክቲንግ ፐርፎርማንስ አባቱ ተደንቆ እንደዚህ ብሎ ነበር የተናገረው። ልጄ ሲሰራ በተፈጥሯዊ መንገድ ነው የሰራው፣ ማለትም የተለየ ችሎታ አለው ብሎ ይናገር ነበር በአንዳንድ ኢንተርቪው ላይ። ታዲያ ሁላችንም እንደምናውቀው አለማችን ላሉ የተባሉ ታዋቂ ሰዎች ዝና ሲያሰክራቸው የሚያደርጉት አንድ ነገር አለ። ለማንኛውም እሱን በኋላ እንደርስበታለን። እንዲህ እያለ የመጣው የጃድን ስሚዝ ህይወት አደገ ሲመጣ ቀስ በቀስ ወደ ሙዚቃው ኢንዱስትሪ መቀላቀል ጀመረ። ይህንኑ በማሰብ ወደ ራፕ ዓለም የቀላቀለና የራፕ ሙዚቃዎችን መስራት ጀመረ። ታዲያ የራፒንግ ቦቱ አንድ ባንድ እያለ ጀመረው። የመጀመሪያ አልበሙ ሲለቅ በቢልቦርድ 200 ገጽ ላይ መግባት ቻለ። እንዲህ እያለ የራፒንግ ዓለም ጃድን ስሚዝን ማድነቅ ጀመረና የተለያዩ ሜዳ እነ ግራም አዋርዶችንም ጨምሮ በሙዚቃ ዓለም ብዙም ሳይቆይ ከፍተኛ ተደማጭነትንና ከፍተኛ ሀብትና ዝናም ማፍራት ቻለ። ታዲያ ለጃድን ስሚዝ ህይወት በሁለቱም አቅጣጫ የተመቸለት ትመስላለች። እዚህ ያልኩበት ዋናው ምክንያት በልጅነቱ ወደ ፊልሙ ኢንዱስትሪ የተቀላቀለው ጃድን ስሚዝ እያደገ ሲመጣ የሙዚቃው ኢንዱስትሪን በመቆጣጠር ሁለቱንም ኢንዱስትሪ ይዞ መሄድ ቻለ። ልክ በአንድ ድንጋይ ሁለት ወፍ እንደሚባሉ ተረት ጃድን ስሚዝ ገና በልጅነቱ የዝና ህይወት ያሰከረው እያደገ ሲመጣ ወደ ወጣትነት እየተጋ ሲመጣ ምን እንደነካው አላም ደግሞ ምን ፈልገው እንደሆነ ሳይታወቅ በአንድ ቀን ሁላችንም ዘንድ የምትጠላው ሶስት ተብዬዋ ነገር ለመጀመር ያስባል። ግን ግራ የሚገባኝ ነገር አለ። ብዙ ታዋቂ ሰዎች ዝናቸው በአናታቸው ላይ ወጣ ታዋቂ ራፐሮች እና የፊልም አክተሮች ከሆነ ጊዜ በኋላ የሚጀምሩበት አጋጣሚ ለሁላችሁም የሚገባላቸው አይመስለን ለሁላችሁም የገባቸው አይመስለኝም። እሱም በስተመጨረሻ ላይ ነግራቸዋለሁ። ስቲል ሞክር በሚመስል መልኩ ሶስን የጀመረው ጃድን 18 ዓመት ሲሞላው ሙሉ በሙሉ በሚባል ደረጃ ወደ ሶሱ ዓለም ይቀላቀላል። ማርጆናና የተለያዩ በመርፌ የሚወሰዱ አደገኛ እጾችን መጠቀም ይጀምራል። በተለይ በመርፌ የሚወሰዱ አደገኛ እጾች አንዴ ከደማችን ጋር ከተገናኙ ማለትም ከተለማመዱ አቁም ክፉኛ እንደሚከብድ እኔ ባልነግራችሁም እናንተ እንደምትረዱኝ ልጠራጠር። ታዲያ ተፈጥሮ በአራቱ አቅጣጫ ችሎትን ያሸረችለት ጃድን ስሚዝ ቀስ በቀስ ህይወቱን መመሰቃቀል ጀመረ። ከዚህ ሁሉ የከፋው ደግሞ ጃድን ስሚዝ አጸያፊ የሰይጣን ተግባር በራሱ ላይ መተግበር ጀመረ። የተመሳሳይ ጾታ ግንኙነት ማለትም የተመሳሳይ ጾታ አፍቃሪ፣ ይህንን እኛ በተለምደው ግብረ ሰዶም እንለዋለን። ነጮች ደግሞ ጌይ ይሏሉ። ታዲያ ጃድን ስሚዝ በሶስት ምክንያት ህይወቱ መመሰቃቀል ጀመረች። በ18 ዓመቱ ሲሆን ይህም አልበቃ ስለው ወደ ግብረ ሰዶም ይመለስና ጥፋትን ስራ ለዓለም ማወጅ ጀመረ። በየሶሻል ሚዲያ እንደዚህ የሚል መልእክት ይለጥፍ፣ እኔና ዊሎ ሳይንቲስቶች ነን፣ ልክ እንደ ሳይንቲስቶች እንረዳለን፣ ከፍተኛ የህዝቦችን ግሩፕ በአንድ ንግግር ብቻ ረከል እንችላለን ብሎ ይናገራል። ይህም ንግግሩ ያልጣማቸው የሆሊውድ ከፍተኛ ሰራተኛ ጃድን ስሚዝ ድጋሚ በሆሊውድ ፊልም እንዳይተወን ይከለከላል። ታዲያ ህይወቱ የተመሰቃቀለችው ጃድን ስሚዝ ግራም አዋርዱ ላይ ሳይቀር ሴቶችን ቀሚስ ለብሶ መምጣት ጀምራል። ይባስ ብሎ ደግሞ በከተማ ውስጥ በጠራራ ፀሐይ የሴቶችን ቀሚስ ለብሶ ስዞር ያዩት ጋዜጠኞች ጃድን ስሚዝ አበደ እያሉ ፖስት ማድረግ ጀምረዋል። ይህንንም አይቶ የተናደደው ባቱ ዊል ስሚዝ በአንድ ኢንተርቪው ላይ ቀርቦ የተናገረው ነገር እንደዚህ የሚል ነበር። ጃድን ስሚዝ ልጅ አይደለም። ታዲያ በ2019 እንደ አውሮፓውያን አቆጣጠር የጃድን ስሚዝ ህይወት ሙሉ በሙሉ በሚባል ደረጃ ተበለሻሽቶ ይቀራል። ታዲያ በዚህ ማጥ ውስጥ ሆኖ ተነሳቸው ፎቶዎች በትንሹ ላሳያችሁ። እነዚህ ፎቶዎች ጃድን ስሚዝ በሱስ እና በግብረ ሰዶም ውስጥ ሆኖ ህይወቱ ክፉኛ ተመሰቃቅሎ የተነሳቸው ፎቶዎች ናቸው። በዛ ላይ ምንም ያለ ፍረት ሶሻል ሚዲያ ላይ ፖስት ያደርጋል። በዚህ ህይወት ውስጥ ሆኖ ከዘፈናቸው ዘፈኖች አንዱ አይከን የምለው ዘፈን አንዱ ነው። ካልገረማችሁ ደግሞ አንድ ነገር ልንገራችሁ። ጃድን ስሚዝ በአንድ ጋዘጋጀው ኮንሰርት ላይ በመድረክ ላይ ቆሞ እንደዚህ ብሎ ተናግሮ ነበር። ታይለር ዘ ክሬተር የኔ የወንድ ፍቅረኛ ነው ብሎ ተናግሮ ነበር። ማለት የተመሳሳይ ጾታ አፍቃሪ አለም ግንኙነት የሚያደርገው ከታይለር ክሬተር ጋር እንደሆነ ይናገራል። በዚህ ምክንያት ማለትም በዚህ ንግግሩ ብዙ ተከታዮችን ማጣት ብችልም እሱ ግን ይህን ንግግሩ ከመናገር አልተቆጠበም ነበር። ወደዚህም ህይወት ከገባ በኋላ ህይወት አቅጣጫውን አዞረችበት። የውርደትም ህይወት የሰለቸው ጃድን ስሚዝ አንድ ነገር ያስብና ከሶሻል ሚዲያ ብን ብሎ ይጠፋል። ለብዙ ወራት ሶሻል ሚዲያ ላይ ሳይታይ ከቆየ በኋላ ተለውጫለሁ ብሎ ፖስቶችን ፖስት ማድረግ ጀምራል። ከዛ መጥፋትም በኋላ በተለወጠ ለውጦች ሆሊውድ ካየውም በኋላ ድጋሜ ወደ አክቲንግ እንዲፈራረም ያደርጉታል። ታዲያ በ2020 አንድ ፊልም ላይ እንዲተውን ሆሊውድ ያመቻችለታል። የሆሊውድ ትወናውን በብቃት ስለተወጣው ብዙ ሰዎችን ፊልሙን ወደዱት። ከዛም በኋላ ከሶሱ ዓለም ጃድን ስሚዝ ለመውጣት ለሰባት ወራት ያህል በሱስ ማገገሚያ ውስጥ ከቆየ በኋላ ከዛ ሲወጣ 87% በሚባል ደረጃ ሱሱ መላቀቅ ችሎ ነበር። ከዚህም ምልቅልቅል ህይወት በኋላ በዛሬውም ጊዜ ጃድን ስሚዝ ከተበታተነ ህይወቱ ተመልሶ ከቤተሰቦቹ ጋር በሰላም እየኖረ ይገኛል።
እድሜ ነገርኳችሁ ነገር ደሞ ለመጨረሻ ይል አዋቂ ሰው ዝናንና ሀብተን መሰብሰብ ከቻሉ በኋላ ርሱሱ ዓለም የሚገቡት በዚህ ምክንያት ነው። መጀመሪያ ዝናንና ሀብተን ፈልጎ ነፍሳቸውን ለከከጡ በኋላ ነፍስ ህጦ ሰላም ብሎ ነገር ስለሌለ ቢያንስ ከመንፈስ ጭንቀት ለመታደግ ወደ ርሱሱ ዓለም ይገባሉ። እንዲህ እንዲህ ያለ ወደ ርሱሱ ዓለም ገቡ ደሞ ታዋቂ ሰዎችም በስተመጨረሻ የማደርጉት ነገር ወይ ራሳቸው ማጥፋት ወይ ደሞ ማህበሩን ተቀላቅ ወይ ደሞ ማህበሩን አዋርዶ በማብሩ መሞት። ዋናነት ግን ዛሬ ምን እናመለከተው ለገንዘብና ለዝና ነፍሳቸውን የከጡ ሰዎች ከመንፈስ ጭንቀት ለመውጣት ብሎ የተለያዩ ድራጎችን ይወስዳሉ። ታዲያ ጃዝነስ ምዝም በእነዚህ ውስጥ ይመደብ ነበር። ማህበሩ መውጣት በዛሬ ጊዜ ግን ከሶሱም መውጣት